ተመልካቾቻችን ዛሬ ደግሞ ከባለፈው ሁለት ቪዲዮዎች የቀጠለውን የአንትሮፖሎጂ ቻፕተር 1 ክፍል እናያለን። ስለዚህ የባለፈውቱን ከዚህ በፊት የተለቀቁትን ሁለት ቪዲዮዎች ያላያችሁ ፕሌይሊስታችን ላይ ታገኙታላችሁ። አንትሮፖሎጂ ቱቶሪያል ሚለው ላይ እነዛን ቀድማችሁ እንድታዩ ሪኮመንድ አደርጋችኋለሁ። ከዛ ውጭ ቻናላችንን ሰብስክራይብ ያላደረጋችሁ ልጆች አሁንም ሰብስክራይብ እንድታደርጉ እንጠይቃችኋለን። ቪዲዮ ሲመቻችሁ ደግሞ ላይክ አድርጉ። ማንኛውም አስተያየት ጥያቄ ካላችሁ ደግሞ ኮሜንት ላይ አሳውቁን። ስለዚህ ቀጥታ ወደ ዛሬው ክላስ እንሄዳለን። ስለዚህ ዛሬ የምናየው ሊንግዊስቲክ አንትሮፖሎጂን እና ሶሾ ካልቸራል አንትሮፖሎጂን ነው። አንትሮፖሎጂ አራት ብራንቾች አሉት። ሁለቱም ብራንቾች ከዚህ በፊት በነበሩ ቪዲዮዎች አይተናል። ዛሬ ደግሞ የተቀሩትን ሁለት ብራንቾች እናያለን ማለት ነው። ስለዚህ ሊንግዊስቲክ አንትሮፖሎጂ ምንድነው? ስታዲ ሂውማን ላንጉጅ አስ ካልቸራል ሪሶርስ ኤንድ speaking as a cultural practice. ስለዚህ linguistic anthropology የhuman language ወይም የሰው ልጆችን ቋንቋ እንደ cultural resource ቆጥሮ ወይም ደግሞ ሲናገሩ ንግግራቸው እንደ cultural practice ቆጥሮ እንደ culture ቆጥሮ ያጠናል ማለት ነው። ስለዚህ it's social and cultural context across space and time. ስለዚህ በቦታና በጊዜ ሳይገደብ የሰው ልጆችን ቋንቋ የሚያጠና ነው ማለት ነው። it focus on evolution of languages እና ደግሞ focus የሚያደርገው ደግሞ የላንጉጆች ኢቮሉሽን እንዴት ላንጉጆች ሊፈጠሩ እንደቻሉ እንዴት እዚህ ደረጃ እንደደረሱ ያጠናል። it also tries to understand language variation in their structure units and grammatical formation. ስለዚህ በቫሪሽኖች ቋንቋ ከቋንቋ ደግሞ የሚለያይበት የራሱ የሆነ structure grammarዎች አሉት ያንንም አብሮ ያጠናል ማለት ነው። it gives special attention to the study of unwritten language. ስለዚህ linguistic anthropology ሁሉም ቋንቋ ያጠናል ግን special attention ወይም ደግሞ በልዩ ትኩረት የሚያጠነው unwritten languagesን ነው ወይም ደግሞ የእጅ ጽሑፍ ምናምን የሌላቸው languages ላይ ትኩረት አድርጎ እነሱን ያጠናል ማለት ነው። languages basically a system of information transmission and reception in the key to explore culture ይላል። ስለዚህ ያው language እንደሚታወቀው የኢንፎርሜሽን የመለዋወጫ አንዱ መንገድ ነው እና ደግሞ የካልቸር ኪ ነው ብሎ ያምናል። ሂውማን ኮሙኒኬት ሜሴጅ ቤዝ ስለዚህ ሰዎች በላንጉጅ ወይም ደግሞ ኮሙኒኬት ሲያደርጉ ቨርባሊ ብቻ ሳይሆን የተለያዩ መንገዶች አሉ። ለምሳሌ ሳውንድ አለ እኔና እናንተ አሁን ያርግነው እንዳለ ነው። ይሄ ቨርባል ኮሙኒኬሽን ወይም ሳውንድ ነው። ከዛ ውስጥ ጌስቸር አለ በቦዲ ላንጉጅ ወይም ደግሞ በሰውነት ቋንቋ ምንድነው ቦዲ ላንጉጅ ነው የሚባለው በዛ ወይም እጃችንን የፊት እንትናችንን ማን በመጠቀም የምናስተላልፈው መልእክት ጌስቸር ይባላል። ከዛ ውጪ ደግሞ ቪዥዋል ወይ ለምሳሌ ራይቲንግ የተጻፈ ነገር ስታነቡ ቪዥዋሊ ኢንፎርሜሽን ያገኛችሁ ነው ማለት ነው። ስለዚህ ላንጉጅ ሃድ ዳውን ካልቸራል ትሬትስ ፍሮም ዋን ጄነሬሽን ቱ አናዘር። ስለዚህ ላንጉጅ ካንዱ ጄነሬሽን ወደ አንዱ ጄነሬሽን ሲሄድ ካልቸራል የሆኑ ትሬቶች አሉት ካራክተሪስቶክ አሉት። ስለዚህ ከባለፈው ጄነሬሽን የሚመጡ ካራክተሪስቲኮችን በዛው ኢምፕሊኬት ያደርጋል ማለት ነው። and language is the most distinct feature of being human. ስለዚህ language የሊንግዊስቲክ አንትሮፖሎጂ ዋናው ትኩረት የነበረበት ምክንያት እኛን ከሌሎች እንስሳቶች የሚለየን distinct feature ነው። ስለዚህ በዛ ምክንያት language ትኩረት አድርጎ ያጠናል። linguistic anthropology study contemporary human language as well as those of the past. ስለዚህ linguistic anthropology ሲያጠና አንደኛ contemporary በጊዜ ያሉ languagesን ያጠናል ከዛ በተጨማሪ ደግሞ የድሮ ወይም past languagesን ያጠናል። ስለዚህ linguistic anthropology ደግሞ በስሩ በአራት ይከፈላል። አንደኛው structural ወይም descriptive linguistic ነው። ሁለተኛው ethnolinguistic ነው። ሶስተኛው historical linguistic እና የመጨረሻው social linguistic ነው። ስለዚህ እነሱን ደግሞ እናያለን። ስለዚህ structural ወይም descriptive linguistic የሚባለው ምንድነው? study the structure of linguistic pattern. ስለዚህ የቋንቋዎችን structureቸውን ነው የሚያጠና። ያ ማለት ምንድነው? sound systemቸውን grammatic systemቸውን meaningቸውን ያጠናል። ስለዚህ structure የሆነ ቋንቋ ግራመሩን እንዴት ነው ድምጽ የሚያወጣው sound systemው የቃላቶች ከወርዶች ጋር ያላቸውን attachment ይሄን ሁሉ deeply የሚያጠናው ያ structural ወይም descriptive ይባላል ወይም ቋንቋውን describe የሚያደርግ ነው። it aims to understand the structure and set of rules of given language to compile dictionaries grammar book for previously unwritten language. ስለዚህ set of rules የሆነ ቋንቋ የራሱ የሆኑ ህጎች ይኖርታል ወይም ደግሞ ግራመሮች ይኖርታል። ስለዚህ ያን ነው የሚያጠና እና በተለየ መንገድ ደግሞ linguistic anthropology በአጠቃላይ unwritten language ላይ ስለሚያተኩር structural linguistic ደግሞ እነዚህ unwritten የሆኑ languagesን dictionary ማዘጋጀት grammar book ማዘጋጀት ላይ ትኩረት አድርጎ ይሰራል ማለት ነው።
thousands of human languages, at least structurally, all of them are similar. Make it possible for everyone has to grasp and learn language. ስለዚ ስናይ ብዙ ቋንቋዎች የሆነ አንድ የሚያረጋቸው ሲሚላር የሚያረጋቸው ነገር አለ። ስለዚ የሰው ልጆች በቀላሉ ቋንቋዎችን ለመድመድ አይቸገሩም ማለት ነው። አንድ ሰው የሆነ ቋንቋ ካወቀ ከዛ ቋንቋ ጋር ተመሳሳይነት ያላቸው ሌሎች ቋንቋዎችን ለማወቅ ብዙ ማይከብደው ማለት ነው። ስለዚ ስትራክቸራል ወይም ዲስክሪፕቲቭ ማለት በቃ ግራመር ሴት ኦፍ ሩል እና የቋንቋውን ግራመሮች ላይ ትኩረት አድርጎ የሚያጠና ነው ስትራክቸሩ ላይ ማለት ነው። ሁለተኛው ኢትዮሊንግዊስቲክ ነው ወይም ደግሞ ካልቸራል ሊንግዊስቲክ ይባላል። ይሄ ደግሞ ምንድነው የሚያደርገው? ኤግዛሜን ዘ ሪሌሽን ቢትዊን ላንጉጅ ኤንድ ካልቸር። ስለዚህ በቋንቋና በካልቸር መካከል ያለውን ሪሌሽን ነው የሚያጠናው። ኤክስፕሎር ሃው ዲፈረንት ሊንግዊስቲክ ካታጎሪስ ካን አፌክት ሃው ፒፕል ካታጎራይዝ ዘር ኤክስፒሪንስ ሃው ዘይ ቲንክ ኤንድ ሃው ዘይ ፐርሲቭ ዘ ወርልድ። ስለዚህ የተለያየ ቋንቋ ሲኖር ከቋንቋ ከቦታ ቦታ ይለያያል። ስለዚህ እነዛ የተለያየ ቋንቋ የሚናገሩ ሰዎች ያላቸው ኤክስፒሪንስ ላይ እንዴት ኢንፍሉዌንስ አደረገው ይሄ ቋንቋ አስተሳሰባቸው ላይ እና ደግሞ ወርልድን ዓለምን የሚያዩበት እይታቸውን ምን ያህል ኢንፍሉዌንስ ያደርጋል ቋንቋ የሚለውን ያጠናል። ስለዚህ ቋንቋንና ካልቸርን ያያያዘ ያጠናል ማለት ነው። ሌላኛው ሂስቶሪካል ሊንግዊስቲክ ነው። ይሄ ደግሞ ከስሙ እንደምንረዳው የሚያጠናው ሃው ስፔሲፊክ ላንጉጅ ሃብ ዳይቨርጅድ ኦቨር ታይም። ስለዚህ ላንጉጆች በጊዜ ሂደት ዳይቨርጅ ያደርጉ ካንድ ማዘር ላንጉጅ ወይም ደግሞ ካንድ ፋሚሊ እየወጡ ዳይቨርጅ ያደርጉ እየተከፋፈሉ ነው የመጡና ስለዚህ ያን ነው የሚያጠናው። focus on comparison and classification of different languages. ስለዚህ comparison classification ላይ focus ያደርጋል። ለምሳሌ የቋንቋ ቤተሰቦች አሉ ዋና ዋና የሚባሉት የነሱን በነሱ ውስጥ ያሉ ቋንቋዎች ደግሞ እርስ በርሳቸው ያላቸውን ግንኙነት እንደዚህ አይነት ነገር የሚያጠና የሊንግዊስቲክ አንትሮፖሎጂ ክፍል ሂስቶሪካል ሊንግዊስቲክ ይባላል ማለት ነው። የመጨረሻው ሶሻል ሊንግዊስቲክ ነው። ይሄ ደግሞ ኢንቨስቲጌት ሊንግዊስቲክ ቫሪሽን ዊዝን ኤ ጊቭን ላንጉጅ። ስለዚህ ላንጉጅ ይለያያል ካንድ ማህበረሰብም ደግሞ እርስ በርስ ይለያያል። ስለዚህ እዛ ላይ ትኩረት አድርጎ ያጠናል። ኖ ላንጉጅ ኢዝ ሆሞጂነስ ሲስተም ይላል። ስለዚህ ምንም ቋንቋ ካንድ በቃ በራሱ ብቻውን ሆሞጂነስ ወይም ተመሳሳይ ነው ይባላል። ለምሳሌ አማርኛ በሆነ መንገድ ወሎ ላይ የሚነገር፣ ባህር ዳር ላይ የሚነገር፣ አዲስ አበባ ላይ የሚነገር፣ ሌላ ቦታ ላይ የሚነገር በሆነ መንገድ ይለያያል። ስለዚህ ያን ያጠናል ማለት ነው። ሪዝን ፎር ቫሪሽን ኢን ጂኦግራፊ በጂኦግራፊ መሰረት አድርጎ እንዴት አንድ ቋንቋ ውስጡ ላይ ሊለያይ እንደሚችል ያጠናል። ከዛ በተጨማሪ ደግሞ ባይሊንጉዝም ባይሊንጓሊዝምን ያጠናል። በኢቲኒክ ግሩፖች መካከል ሁለት ቋንቋ ተናጋሪ ኢቲኒክ ግሩፖች ምናምን ይኖራሉ፣ ስለነሱ ያጠናል ማለት ነው። ስለዚህ ሊንግዊስቲክ አንትሮፖሎጂን እንደዚህ አድርገን እናያለን። ሊንግዊስቲክ አንትሮፖሎጂ ስትራክቸራል ወይም ዲስክሪፕቲቭ የሚባል አለ፣ ኢትኖ ሊንግዊስቲክ የሚባል አለ፣ ሂስቶሪካል እና ሶሻል ሊንግዊስቲክ አለ። ስለዚህ የመጨረሻው የአንትሮፖሎጂ ሳፊልድ ደግሞ ሶሶ ካልቸራል አንትሮፖሎጂ ነው። ስለዚህ ይሄ ምንድነው? ኢትስ ዘ ላርጀስት ሳፊልድ ኦፍ አንትሮፖሎጂ። አንትሮፖሎጂ ትምህርት ወይም ፊልዶች ላይ ይሄ በጣም ላርጀስቱ ነው። የሚያጠነው ደግሞ ሂውማን ሶሳይቲ ኤንድ ካልቸር ነው። በሂውማን ሶሳይቲ እና በካልቸር ያለውን ግንኙነት ያጠናል። ዲስክራይብ አናሊሲስ ኢንተርፕሬት ኤንድ ኤክስፕሌን ሶሻል ካልቸራል ኤንድ ማቴሪያል ላይፍ ኦፍ ኮንተምፖራሪ ሂውማን ሶሳይቲ። አሁን በጊዜው ያሉ የሂውማን ሶሳይቲዎችን ሶሻል ካልቸራቸውን ማቴሪያል ላይፋቸውን አናሊሲስ ወይም የሚያብራራ ኢንተርፕሬት የሚያደርግ ነው። ስለዚህ ሁለት አይነት ስተዲ ሜቶዶች አሉ። አንደኛው ኢትኖግራፊ ነው፣ ሁለተኛው ደግሞ ኢትኖሎጂ ነው። ስለዚህ ኢትኖግራፊ ምንድነው? ኢትስ ቤዝድ ኦን ፊልድ ወርክ። ስለዚህ በፊልድ ይሄ ኢትኖግራፊስቶች ወይም ደግሞ ኢትኖግራፊ ዌይ ኦፍ ስተዲ የሚጠቀሙ አንትሮፖሎጂስቶች የሚያደርጉት ለምሳሌ ስለሆነ ሀገር ወይም ስለሆነ ሶሳይቲ ባህል ለማወቅ ከፈለጉ እዛው ሶሳይቲ ውስጥ ሂደው ነው ማለት ነው እንትን የሚያደርጉት የሚያጠኑት። ፕሮቫይድ ኮምፕረሄንሲቭ አካውንት ኦፍ ፓርቲኩላር ኮሚኒቲ ሶሳይቲ ኦር ካልቸር። አንድ የተወሰነ ኮሚኒቲ ወይም ማህበረሰብ ወይም ካልቸርን በቃ በቂ የሆነ መረጃ ፕሮቫይድ ማድረግ ይቻላል። ኢን ዲቴል ዲስክሪፕሽን ነው ወይም ደግሞ በዲቴል ነው ጥናቱ የሚደረገው። ስለዚህ አር ዘ ሪዛልት ኦፍ ኤክስቴንሲቭ ፊልድ ስተዲ። ስለዚህ በጣም ኤክስቴንሲቭ የሆነ ወይም ደግሞ እዚህ ጋር ምን ይላል ዩዥዋሊ ኤይር ኦር ቱ ኢን ዱሬሽን። ስለዚህ ከአንድ ዓመት እስከ ሁለት ዓመት የሆነ አንድ አንትሮፖሎጂስት የሆነ አካባቢ ሂዶ የእነሱን ልብስ ወይ የነሱ ዌይ ኦፍ ላይፍ እየኖረ በደንብ አጥንቶ የሚመለስበት ዌይ ኦፍ ስተዲ ኢትኖግራፊ ይባላል። አንትሮፖሎጂስት ኦብዘርቭ ቶክ ቱ ኤንድ ሊቭ ዊዝ ዘ ፒፕል ሂ ኦር ሺ ስተዲንግ። ስለዚህ
በቃ ከነሱ ጋር የኖረ ከሚያጠናው ማህበረሰብ ጋር የኖረ በደም ዲቴል የሆነ ዲስክሪፕሽን ያመጣል ማለት ነው። ሁለተኛው ደግሞ ኢቶኖሎጂ ነው። ይሄኛው ደግሞ ቤዝድ ኦን ክሮስ ካልቸራል ኮምፓሬሽን። ይሄኛው ደግሞ ትኩረት የሚያደርገው ከካልቸር ካልቸር ያለውን ዲፈረንስ ሲሚላሪቲ ነው የሚያጠናው። ዩዝ ዳታ ኮሌክትድ ባይ ኤሲረስ ኦፍ ሪሰርቸር። ስለዚህ የሚጠቀመው ዳታ ደግሞ የሌሎች ሪሰርቸሮችን ነው። ለምሳሌ ኢትኖግራፊስቶች ያመጡትን ዳታ ሊሆን ይችላል። በተለያየ መንገድ ያገኘውን ዳታ ተጠቅሞ ክሮስ ካልቸራል ኮምፓሬሽን ያደርጋል ማለት ነው። ኢትስ ኤ ኮምፓራቲቭ ስተዲ ኦፍ ኮንቴምፖራሪ ካልቸራል ኤንድ ሶሳይቲ። ስለዚህ ኮምፓራቲቭ ነው፣ እያወዳደረ አሁን ላይ ያሉት ካልቸሮችን ያጠናል። ኤግዛሚንስ ኢንተርፕሬት አናሊሲስ ኤንድ ኮምፔር ዘ ሪዛልት ኦፍ ኢቶኖግራፊ ዘ ዳታ ጋዘርድ ኢን ዲፈረንት ሶሳይቲ። ስለዚህ ይሄኛው ከዛኛው ወይም ኢቶኖሎጂ ከኢቶኖግራፊ የሚለየው ምንድነው? የሚጠቀመው ዳታ የኢትኖግራፎችን ነው። የኢትኖግራፊ ስተዲ ላይ የመጡትን ዳታዎች ነው የሚጠቀመው ማለት ነው። ኢትኖሎጂስት አቴምፕ ቱ አይዲንቲፋይ ኤንድ ኤክስፕሌን ካልቸራል ዲፈረንስ ኤን ሲሚላሪቲ። ስለዚህ አሁን እያል ነው እንዳለ ነው፣ በቃ ከካልቸር ካልቸር ያለውን ሲሚላሪቲ ዲፈረንስ ያጠናሉ። ቴስት ሃይፖቴሲስ ኤንድ ቱ ቢልድ ቲዮሪ ቱ ኢንሃንስ አወር አንደርስታንዲንግ ኦፍ ሃው ሶሻል ኤንድ ካልቸራል ሲስተም ወርክ። ስለዚህ ይሄ ደግሞ አልቲሜት ጎሉ ደግሞ ምንድን ነው? ሃይፖቴሲስ አድርገው ወይም ሃይፖቴሲስ አወጣው የሚመራመሩ ሰዎች ቲዮሪዎችን ቢልድ ለማድረግ ነው። እንዴት ሶሻል እና ካልቸራል ሲስተም የኛ የሰው ልጆች ሶሻል እና ካልቸራል ሲስተም እንደሚሰራ ለመረዳት ነው ማለት ነው የሚሰሩት። ስለዚህ ፕሪማሪ ኦብጀክቲቭ ኢትስ ቱ አንከበር ጀነራል ካልቸራል ፕሪንሲፕል። ስለዚህ ስለ ካልቸር ስናስብ ጀነራል የሆነ ፕሪንሲፕል እንድናገኝ ወይም ደግሞ ሩል ዛት ገቨርን ሂውማን ቢሄቪየር። ስለዚህ የሰዎችን ቢሄቪየር ባህሪዎችን ገቨርን የሚያደርጉ ጀነራል የሆነ ለሁሉም ካልቸር የሚሰራ ጀነራል የሆነ ፕሪንሲፕል ለማግኘት ነው ማለት ነው ፕሪማሪ ጎሉ። ኢትስ ዩዥዋሊ ሲንተቲክ። ሲንተቲክ ማለት የተለያዩ የተገኙ ዳታዎችን ተጠቅሞ ነው የሚያመጣው ወይም ከሌሎች ያገኘውን ዳታ ነው የሚያጠናው ማለት ነው። ስለዚህ ከዛ በተጨማሪ አንትሮፖሎጂ የተለያዩ ደግሞ ስፔሻላይዞች አሉት። አንትሮፖሎጂ ኦፍ አርት፣ ሜዲካል አንትሮፖሎጂ፣ አርባን አንትሮፖሎጂ እና ኢኮኖሚክ አንትሮፖሎጂ ይባላሉ። ስለዚህ አንትሮፖሎጂ ባለፈው በሁለቱ ቪዲዮዎች ከዛም በፊት ስንል እንደነበረው በጣም ብሮድ ነው፣ ምክንያቱም የሚያጠነው ስለ ሰው ልጆች ስለሆነ በጣም ብሮድ ፊልድ ነው ማለት ነው። ስለዚህ ሳብ ፊልድ ኦፍ አንትሮፖሎጂን በሁለት ቪዲዮ ያየንበት ይሄ የመጨረሻው ክፍል ነው። በቀጣይነት ደግሞ የምናይ ቀጣይ ያሉት ዩኒክ ወይም ቤዚክ ፊቸር ኦፍ አንትሮፖሎጂ ነው። አንትሮፖሎጂ ዩኒክ የሚያደርጉት ፊቸሮች አሉት። እነሱን ሚስኮንሴፕሽኖች አሉ፣ ስለ አንትሮፖሎጂ የተሳሳቱ አመለካከቶች፣ እነሱን እናያለን። እና ደግሞ ሪሌሽንሽፕ ቢትዊን አንትሮፖሎጂ አንድ አዘር ዲሲፕሊን፣ በመጨረሻ ኮንትሪቢሽን ኦፍ አንትሮፖሎጂ። ስለዚህ እነዚህ በቀጣይ ቪዲዮ የምናይ ይሆናል። ስለዚህ ማንኛውም ሀሳብ አስተያየት ካላችሁ ኮሜንት አድርጉልን። ይሄ ቪዲዮ ደግሞ ከተመቻችሁ ላይክ አድርጉ። እኔ አሁን የምጠቀምበት ፒዲኤፍ ማግኘት የምትፈልጉ ልጆች ደግሞ ቴሌግራም ላይ አት ካምፓስ አንድሮት ብላችሁ ታገኙናላችሁ። ሳብስክራይብ ያላረጋችሁ ልጆች ፕሊዝ ሳብስክራይብ አድርጉ። ስለዚህ ቴንኪዩ። በቀጣይ ቪዲዮ እንገናኝ።